ሰላም ጤና ይስጥልኝ እንደምን በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ ተለመደው በጣም ቆንጆ በሻይ በቡና የሚጥም በልታችሁ ማጠጉት የጾም ችሩስ አሰራር ይችላችሁ ቀርበ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ ሽሮሶቹን ለመስራት የተጠቀምኳቸው አንድ ኩባያ ዱቄት ኦል ፐርፐዝ ነው የተጠቀምኩት በዳቦ ዱቄትም መስራት ይቻላል 300 ሚሊ ሊትር ወይም አንድ ከሩብ ኩባያ ውሃ አንድ የሾርባ ማንኪያ ስኳር ሩብ የሻይ ማንኪያ ጫውና አንድ የሻይ ማንኪያ ዘይት ናቸው ድስቱ ውስጥ 300 ሚሊ ሊትሩን ወይም አንድ ከሩብ ኩባያውን ውሃ አደርጋለሁ ውሃው ላይ ያዘጋጀዋቸውን ጨውን ስኳሩን ና ዘይቱን አድርጌ አፈለዋለሁ ውሃው ሊፈላ ደርሷል ውሃው ከመፍላቱ በፊት ዱቄቱን አስገብቼ ልክ እንደ ገንፎ እያገነፎ አበስለዋለሁ እንደ ገንፎ በጣም ማብሰል አያስፈልገልም ስለምንጠብሰው በደንብ ከተዋሃደልኝ ና ትንሽ ከበሰለ ይበቀዋል ለሶስት ደቂቃ ነው ያበሰልኩት አውጥቼ ደግሞ ትንሽ እንደ ማገንፋት እያደረግኩኝ እንዲቀዘቅዝ አድርገዋለሁ በጣም ያልወፈረ ቆንጆ ሊጥ የሆነው ቅርጽን ለመስጠትም የሚመች አይነት ሊጥ የሆነው ለቅርጽ መስጫ የምጠቀመው ይሄንን የኬክ ዲኮር ማድረጊያ አንድ ኤም ነው ሊጡ ቀዝቀዝ ብሏል የኬክ ቅርጽ መስጫ ላስቲክ ውስጥ አድርጓለሁ በዚህ ፕላክም ማድረግ ትችላላችሁ ወይም ወፈር ያለ ጠንካራ ላስቲክ ውስጥ አድርጋችሁ ቅርጽ መስጠትም ትችላላችሁ እየተከታተላችሁን ከሆነ ከልብ አመሰግናቸዋለሁ ላይክ ኮመንትና ሼር በማድረግ ማበረታታቱን አትርሱት አመሰግናለሁ ሊጡን ቅርጽ ለመስጠት እንዲመቸኝ በዚህ መልኩ አስተካክያ ያዘጋጅቻለሁ ቹሮሶቹን ከመጥበሴ በፊት ቹሮሶቹን ከጠበስኩ በኋላ የማጣፍጥባቸውን አዘጋጃለሁ አንድ የሾርባ ማንኪያ ቡኒ ስኳር አንድ የሾርባ ማንኪያ ደቃቁ ስኳር እና አንድ የሻይ ማንኪያ የቀረፋ ዱቄት አዘጋጅቻለሁ ሁሉንም ማቀላቀያ አዘጋጃቸዋለሁ እናንተ በምትሰሩበት ሰዓት ነጩን ስኳር ማንኛውንም ስኳር ከቀረፋ ዱቄቱ ጋር አንድ ላይ አቀላቅላችሁ መጠቀምም ትችላላችሁ ስኳሮቹን ከቀረፋው ዱቄት ጋር በደንብ አቀላቀይ እያዘጋጅቻቸዋለሁ ችሮሶቹን ወደ መጥበሱ ሄዳለሁ ለችሮሶቹ መጥበሻ ዘይት ሙቅ ያዘጋጅቻለሁ ሊጡን በቅርጽ መስጫ እያወጣውና በመቀስ እየቆረጥኩ ዘይት ውስጥ እያደረኩ ጠብሳቸዋለሁ ችሮሶቹን እናንተ ከፈለጋችሁ በኦቭን ማብሰለም ትችላላችሁ በኦቭን ካበሰላችሁት በሞቀ ኦቭን 350 ፋራናይት አድርጋችሁ ከ12 እስከ 15 ደቂቃ እንደ ኦቨናችሁ ሙቀት እያያችሁ አብስሉት ችሮሶቹን ቆንጆ አድርጌ ጣብሻቸዋለሁ እያወጣው ፔፐርታውን ሊያደርጋቸዋለሁ ችሮሶቹ ላይ የስኳሩ እና የቀረፋውን ውህድ በጣት እየቆነጠርኩ ነሰንስባቸዋለሁ በጣም ቆንጆ የችሮስ አሰራር ነው ሰርታችሁ ሞክሩት በሻይ በቡና በጣም ምርጥ ነው ሞክሩት ልጆችም ይወዱታል አብራችሁኝ ስለነበራችሁ ከልባ አለው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው